ወርቅዬ የኔ ቁልፍ አይ ኮጮኛ ነኝ። እጮኛ ሲጀምር እንደዚህ አይነት ወሬ አይወራም። አሃ አይ ነው እት ይቅርታ አሳመንኩሽ እንዴ? ችግር የለም እየቀለድክ አይደል እንዴ? አይደለም እንዴ? አይደለም እኮ ወርቅዬ፣ ይሄን ቤት አፍርሳችሁ ቢላ እንደምትሰሩ ወላጆች ለንደን እንደሚኖሩ እዚህ ቤት ያስጠጋሃቸው ችግረኛ ሰዎች እንዳሉ እኔንም አግብተው ውጪ እንደምትወስደኝ አመንኩ እኮ። በቃ ትናደድብኝ። አይደለም እንዴ? እንዴት አልናደድ እንዴ? ብቻውን ካመንሽኝ እሺ። እኔ ቆንጆ ምን መሰለሽ፣ ያው ስሜቴ ስስ ስለሆነ ቶሎ ነው የምናደደው። ለዛ ነው ስስ ስሜት በቀላሉ እንዳይጎዳ መፍትሄው ምን መሰላል? ምንድን ነው? ስሜትም በወፍራም አሰፋ። ቀልድ ነው እንዴ? ሰራሽ ይላችሁ። አንድ ፌቨር እንድትሰሩልኝ ይፈልጋለሁ። እሺ ፌቨር እንድትሰሩልኝ ይፈልጋለሁ አይባልም። እሺ ፌቨር እንድትሰሩልኝ ይፈልጋለሁ ነው የሚባል። ቆይ አስጨርሰኝ። አልጨረስኩም። ይላችሁ ቺኳ መኝታ ቤት ውስጥ ነው ያለችው። እጮኝ ተግባባን። የገቢ ምንጭ። እሺ ስለዚህ ሁላችሁ ምን ብያታለሁ? አንቺ እናንተ ያው ከጎዳና አምጥቼ ማኖራቸው ናቸው እንደዚህ። አዎ ፋዘርን ደግሞ ጥበቃችን ነው ብያታለሁ። ረዱንም ያው ደሃ ስለሆነች ላስጠጋት ነው ብያታለሁ። ተግባባን። የገቢ ምንጭ ነገሪያቸው። የገቢ ምንጭ ምን ታደርጋላችሁ እናንተ? ስትመጣ ምንም ቃል እንዳትነፍሱ። የሆነ ነገር ስላችሁ እሺ እሺ ሀቅ። ተግባባን ነው እንደዛ ከሆነ ለምንና እንተባበራለን። ምን በለን? ለምንን? አዎ እውነቷን ነው። ጀበና ቢገነፍል ራሱ ነው የሚያቆሸው። መቆጣትን ትተህ በስነ ስርዓት ለምንን እንተባበራለን። ለምንን? እባካችሁ እርዱኝ። ስሜቱ ተመችቶሽ? እኔ እንደ ዛሬ ስቄም አላውቅም። አልተመቸኝም። ሌላ የምታሳየን ነገር ካለ ተጨማሪ እድል እንስጥ። እንደገና? ወይኔ ወይኔ ጩባው። እህት ወንድሞቼ ተባበሩኝ እባካችሁ። ምንድን ነው እህት ወንድሞቼ የምትለው? የት ነው የምታየው? የት ነው ያለ ነው? እኛ ከአሁን በኋላ እህት ወንድሞቼ እንዳት እህት ወንድሞቼ አትበል። አይሰማም እንዴ ይሄ? እሺ በቃ አልፋ። የምራችሁ ነው? ምንድን ነው የሚለው ይሄ ሰውዬ? አልፋ አልተባልክ እኮ ውሮ አቡ። በኋላ ጉድ ልትሰሩኝ እንደሆነ የምራችሁ ነው አይደለ? ናይስ በቃ። እሺ በቃ እንደውም ወድቃ። እንዴ ምን ሆናችሁ ነው? ቢያንስ እኮ ታላቅ ወንድማችሁ ነው። እኔ የሆነ ነገር ሲሆን ደስ ይላችኋል? ይሄን ነበር እኮ ስፈልገኝ ነበር። ትወና ማለት ይሄ ነው። ውሮ የምትላት ነገር አለች። ይሄ ተዝናኖት ተዝናኖትህን በጣም ነው የወደድኩት። እደግመዋለሁ። የትወና ሀሳቡን ያመጣሁት እኔ አይደል እንዴ? ምን አገባሽ በራሴ ፕሮግራም ነው። ጩባ፣ እኔ ከአቡ ጋር ስለጣለው የራሴን ፕሮግራም ጀምሬያለሁ። እኔም ጋር መወዳደር ይኖርብሃል። እንደገና
መነካት ተሰምቶኛል። አልፋል። ይጥቀማችሁ። ብሉት እሺ? ብሉት። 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 ረረረ ዝቤት። ዝቤት ዝቤት። አቡ እንዳትለምነኝ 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 በቃ አስጨክናኛል አልቆይም ይሄድበት እንዳትለምን አረ እኔ ልለምን አይደለም እና ይሄን ሻንጣ ሰርቄ አምጥቼ ሰጠው እኔ ነኝ ስለዚህ መልሽ ይልወስዱ አቤት ቤተሰብ አቤት ቤተሰብ አንድ ነገር ልንገራችሁ አይደል ልጄ ብለህ ወንድሜ ብላችሁ መቃብሬ ላይ እንዳትቆሙ መቃብራችሁ ላይ አልቆም አሁንም እኮ ስላልተለቀሰልህ ነው እንጂ በቁም እኮ ሞታል ወጣልኝ ላንተ ምንም ስራ የለኝም ባንተ ትኖር ያለው ስራ መፈለግ ብቻ ድርጅቶቹ የስራ ማስተዋቂያ አላወጣ ካሉ አንተ ያፋልጉኝ ማስተዋቂያ አውጣ እሺ ተው በቃ ስለ ስራ ይተውና ቤት ፈልግልኝ ቤትም ቢሆን ዳንተ በተመረክበት የለኝም አረ በእናትህ አንተ እንደውን ማን ይሙት ከተማ ማhall እንደው ለኔ የምትሆን ሁለት ክፍል ያላት ቤት በ500 ብር ታጣል አይ ወርቁ እንድሮም ለመቀለድ እየታገልክ ነው በራስ ቀልድ ብቻ እያልክ ጉንጭ ጡንቻ አወጣ እየቀለድክ ካልሆነ አቅምን ነገርኝና ልፈልግልህ አቅሚ እንኳን እስከ 700 ብር ይችላል ይሁን ሻወር ምናምን ግን ይኖረው እሺ በ700 ብር ቆንጆር ግብ ስራና በዚህ እንጨት በመልቀልድ ደግሞ አጥር ስራበት እሺ አሁን እሱን ተወውና የምሬ ነው እስከ 2500 ብር ይችላል እኔ አንድ ቤት ላሳይ እንዴ አረ አንተ ሰውዬ ምንድነው ወፍርክ እኮ ነው ትራፊክ ልታከላለህ አልፎ ልጅ ወስሎ ነው እኔም ባለፈው ኦክስሌ ሲነሳ ነው ጉዴን ያወቁት ጀሪካን ሌሎ 20 ሊትር የቀበሌ ዘይት ውስጥ ቁጭ ብሏል። በፈልሽ ነጣጭ ነው በለላ አሁን እንሄድሽ። እኔ መልከ ቆይ አሁን ቀጥታ ወደዛ ነው የምሄደው ለምን አንድ ሁለት ብለና አንሄድም? እሺ እነተም አንድም ደላላ ቦሊድ ምክንያት መሞት የለበትም። ረዲት ረዲት ነይ ረሳሽን ሰብስቢ ና ተነስ ወይኔ እዚህ ቆሜ እንደነበረ ሲነቃ ቢያውቅ እኮ ይቀየማኛል እንደረሰው ቸይ ጥለኛት ይተው